ደረሰል በራችንን ሲያንኳኳን ምን እንነሳ? ታንሻምጪ እንጂ ራስ ሻምጪ። ታያምባ ምንድነው? ጸጊ መቼ ማታመጪ ቢንጉ ደግሞ ምን ደና አናቀ ምንድነው ያለሚወቅ? ሰላም ተመልካቾች እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ሰላም ቤንጂ እንዴት ብዬ ሰላም ልበላችሁ? ሁሉንም እንኳን ቻ ተጠቀምሽ እንዴት ከረማችሁ? እንዴት ሰነበታችሁ? ለከነሽ እሺ ይሁንልሽ። ለማንኛውም ተመልካቾች ዛሬ በህይወታችን ቀምሰነው ማናቀው ምግብ ልንበላ ነው። መልኩት እዚህ ብሎኝ እኮ ነው ይቅርታ አድርጉልኝ። አስተታሰዩ ራሱ በጣም ይዘገነናል። በጣም የሚዘገነን ምግብ ነው። አዎ በርግጥ ብዙ ሰዎች ይወዱታል። አሁን እኛ በልተነው አናቀም ሞክረው አናቀም የምናለውን ምግብ በጣም ተወዳጅ ምግብ ነው። እዚያ ከላይ ግን እኛ ሞክረነው አናቀም እና የምትወዱ ሰዎች ልንኖሩ ስለምትችሉ ለእናንተ ይቅርታ እንጠይቃለን። ከወዲሁ ግን እኛ ስናስበው ሁላ እውነት እኔ በበኩሌ ደግሞ እንዳጋጣሚ አንቺ ማማቶጁ እኔ ማማሎደው ምግብ ተመሳሳይ ሆኖ አግኝተነዋል። እሱ ነው በጣም አንድ አይነት ነገር መሆኑ። ስለዚህ ዛሬ ጉዳችን ይወጣል ማለት ነው። እንዘዘው እንግዲህ አላዘዝ ነውም ገና ምናዘው እዚህ ቤታችን ውስጥ ሆነን ነው ተዘጋጅተናል ለማዘዝ። ምን በላው ምግብ መርጠናል ስሙን ተነግራችኋለሽ አንቺ ነገራችሁ ለመጣት ነው። ይሄን ያለው እንግዲህ ዘገነነን ምግቡ ሽሪምፕ ነው። በአማርኛ ግን ምንድን ነው ሽሪምፕ? ሽሪምፕ ነው የምርሽ ነው መስለኛል። እኔ ኢትዮጵያ ያለውም ያን ያህል ግንዛቤ አልነበረኝም ስለ ሽሪምፕ። መልኩንም ከዚህ በፊት ኢትዮጵያ ሆኛ ይጨራሽ እዚህ ከመጣን በኋላ ነው። ብቻ ለማያውቁ ሰዎች በምስል ማስቀመጥ እንችላለን። ያሳዝርያ ነው እንዴ ነው የሚባሉት? የባህር ነው። የባህር ምግቦች የባህር ምግብ ከሚባሉት ውስጥ መካከል አንደኛው ነው። መልኩ በጣም ይዘገነ ነስፈራ ግን ደሞ ተወዳጅ ነው እኮ በጣም ይገርመው ደሞ ይወደዋል አይ ነው በጣም ተወዳጅ ምግብ ነው። ግን እኛ ጋር ሲመጣ ተወዳጅነትም ተሞካሪነትም ኖሮ ታቅም ያ ዛሬ እንግዲህ ሞከረ ዛሬ ጉዳችን ይወጣል። አንቺ ከመጣሽ እንግዲህ 8 አመት ሆኖሻል እዚህ ጋር? አይገርም 8 አመት። አዎ ግን 8 አመት እኔም 5 ሞልቶኛል እሱ። ግን የሞከርሽው ምግብ አለ? ምን ያህል አዲስ ምግቦችን የመሞከር እንትኑ ልምዱ የለኝም። የሚገርምሽ አዲስ ነገር ከለመድኩት ነገር ውጪ የመሞከር ልምዱ የለኝም። አብዛኞቻችንን ማለት የሆነ ቦታ እንመጣለን የለመድነውን ነገር ካገኘን በዛ እንቀጥላለን። ግዴታ ከሆነብን አንድ ነገርን ለምድና ከሱ መውጣት አንችልም። በቃ በዛ እንታጠራለን አማራጭ ከሌለን በስተቀር ማለት ነው። ስለዚህ እንደዛ አይነት ልምድ ቀርቶ አማራጭ ሳናጣ በፊት ሌላ አማራጭ እናዘጋጅ ተገቢ ነው ይላል። ተነሳሽነት ዛሬ ሽሪምፕን እንሞክራለን ማለት ቆርጠን ተነስተናል። እንግዲህ ሽሪምፕ እናዛለን ማለት ነው። እንዳጋጣሚ እዚህ ጋር አሁን የምናዛው ምግብ ላይ ሽሪምፕ ብቻ ሳይሆን ሌሎችም ተጨማሪ የባህር ምግቦች አለው። ሰፋ ያለ ሳህን ነው። ስለዚህ ምን ምንድነው ያለው? ፊሽ ፍሌት አለው። እሱ ኖርማል ፊሽ ነው የተለመደው አይነት። ሽሪምፕ አለው፣ ሲክ ሽሪምፕ አለው፣ ሁለት ደግሞ ሲፉድ ስታፍድ የሆነ ክራብ ሼል አለ። እሱንም ቀምሰው ግን በሼሉ በምን አይነት ሲፉድ ስታፍ እንደሆነ አላወቅንም። ስለዚህ እንሞክራለን ማለት ነው። በቃ እሺ። ሳይድ ምን ትፈልጊያለሽ? ፍራይድ ኦክራ ይባላል። እሱንም መሞከር እንችላለን። ሞክረ ታውቂያለሽ? እሱን አላውቀውም ማለት መልኩን አውቀዋለሁ ግን እንትን ብዬ አላውቅም። ስለዚህ በአጋጣሚ ሌላ ምግብ ቬጅቴብል ነው ግን ሞክረ ነው አናውቅም። እሱንም እንሞክራለን። ፍሬንች ፍራይድ መርጠሽ ነው? ኧረ አልመረጥኩም። ራስሽ የፈለግሻትን መርጠሽ በእኔ ታሳባለሽ። እሺ፣ አንድ እኔ ፍራይድ ኦክራ መርጫለሁ ሳይድ፣ አንቺ ሌላ አንድ ሳይድ ምረጪ። ከዛ እናዘዋለን ማለት ነው። ምን እንምረጥ? እውነት ለመናገር በቆሎ እንበላ። ክረምት በቆሎ ምን ስበላ ነው? ክረምት በቆሎ ሚጥሚጣ አለ አሮን። ይሄ ኦፕሽናል አይደል? ኦፕሽናል ሪኮመንደድ። ምንም አንፈልግም ሪኮመንደድ። ይሄ በቃ ሶስ ምናምን ነገር የለውም አለ ይታለ መርጥሽ አይደል? እንቹ ዘይኒ ግን አለ አይቻለሁ።
ለነገሩ ምኑን አውቄ ከምን ጋር ይሄዳል ብዬ መርጣለሁ ግን ሐሳስ ልክ ነሽ ሐሳስ አንድ ነው መምረጥ የምችለው ያ ሰለክት አት ሊስት ዋን አት ሊስት ከሆነ ክራንች ድሬሲንግ ስለምወድ ፍራንች ልጅም በጣም አሪፍ እሺ እንግዲህ ጉዳችንን ማየት ነው ቻርት ደን እስታ ኮንቲኒው ኦኬ ባለፈው አንዴ አዛለው ብዬ ፋዘር ቤት አዝርጀልሽ እዚ ቁጭ ብዬ ስኬጁል ስኬጁል ቤቱን አድራሽ ከዛ ፋዘር ደርሶ ቴንክ ዩ ብሎ ይደውልልኛል ካን ካን መጣ ብዬ ጠብቃለሁ እሱ በላልሽ እኔ ያዝኩት ማለጥሽ ቀረብ እንግዲህ አዘነዋል ተመልካቾች እስኪ መጣን ጠብቃለን ማለት እስኪ መጣን ጠብቃለን በጉጉት ሼሪንግ ፓችን ያ አቤት በእንሰራው ይሻል ነበር ሌላ ጊዜ ግን የማንወደው ምግብ enjoy እሺ የማንወደው ምግብ አይተን እንዴት እንደሚሰራ ራሳችን ሰርተን ደሞ ብንበላ አሪፍ ነው ይያስባለሁ ምክንያቱም ምንም ቢሆን ራሴ ሰሩት ይሻላል አዎ ሲቀጥል ደሞ በአበሻ ስፓይሲስ አድርገሽ ብትሰሪው ላይ ለቴስት ይኖራል ጥሩ ነገር ነው ያመጣሽ የምር ቀጣይ እንደዛ እናረጋለን እንግዲህ ይሄ ፕሮግራማችን ከዚህ በፊት አዲስ ነገሮችን እንሞክራለን ብለን አውርተናችሁ ነበር ዛሬ ጀመረናል ይሄን አዲስ ነገር ለነገሩ ባለፈውም ስትሮበሪ አዲስ ነገር ነበር አዲስ ነገር ነበር ስለዚህ በዛ ጀመረናል እንደዚህ ያለን የምንቀጥለው ፕሮግራም ይሆናል ቀምሰናቸው አይተናቸው ለብሰናቸው ማናቃቸው አብዛኞቹን ብዙ ነገሮች እንሞክርና ለእናንተ እናሳያችኋለን ድፍረትም ይሆናቸዋል እኛ የሞከራቸው ነገሮች እነሱም ለመሞከር ድፍረት ያገኛሉ ብዙ ነገር ባይጥ ይሞከራል ይባላል ስለዚህ ለእናንተ ለሞከራችሁ እንሆናለን ማለት ነው። እና ደግሞ በዚህ አጋጣሚ እነሱስ ከዚህ በፊት ሞክረው የጠሉት ምግብ አለ ወይ? እኛ ስንድን ሞክረው የምትፈልጉት ምግብ አለ ወይ? ኮሜንት አርጉ። በደንብ ኮሜንት አርጉ። የተለያየ ሀገር ላይ የምትኖሩ ሰዎች አላችሁ። ስለዚህ እናንተ ሀገር ከዚህ በፊት ሞክራችሁ ሳታቁ ግን ሞክራችሁት የወደዳችሁት ምግብ ካለ አሳውቁንና እኛም ካገኘነው ሞክረን ለእናንተ እናሳያችኋለን። ወይም ያጠሉትም ሊኖር ይችላል አትቀመሱትም ትሉንም ማይነካ አለ እንዳትቀምሱትም ምትሉትም ካለ አሳውቁንና እኛም እንድንጠነቀቅ ይረዳናል ማለት ነው ላይካችሁን እንዳልኳችሁ በደንብ ካደረጋችሁ ስንት ላይክ ያድርጉ ይሄንን ምግብ ለማብላት 10 12000 አስሪው በጣም ፈርቷለች እሷ አንሰንሽላችሁ ለመሸሽ ነው የሚመስለው እኔ ይሄንን ምግብ በጣም ምፈራው ምግብ ነው እነስ ለማናገር ሲታየራሱ በጣም ያስፈራል ክራብ ይባላል ይሄም ያሳዘርያ ነው የባህር ምግብ ነው አሃ ይሄንን 10000 ላይክ አደረጋችሁ እንግዲህ ይሄንን ምግብ ሞክረን 10000 ላይክ አሁን እዚህኛው ቪዲዮ ላይ ያ 10000 ላይክ ካገኘን ይሄንን ምግብ ደግሞ ስንሞክርና ሳያችኋለሁ ማለት ነው በጣም ያስፈራን ሳለው ይመስለው ራሱ የሚያሰኘው ስሜቱ እና ኮሜንት ላይክ ሼር ሰብስክራይብ ማድረጋችሁንም እንዳትረሱ በዚህ አጋጣሚ ያ በደንብ አድርጉን ምክንያቱም እናንተ ላይክ ኮሜንት ስታደርጉ የበለጠኛ የበረታን አዳዲስ ቪዲዮዎችን እየሰራን እንመጣለን ማለት ነው yes ምግብ አይደርስም እንዴ በጣም አዘገዩት አይደል እንዴ ለመቅመስ ጓጓሻውን ደግሞ ለመገላገል ነው እንጂ ለመቅመስ እንኳን ለመገላገል ነው yes ሽሪምፓችን ደርሷል ሽሪምፓችን ደርሷል ፈጠናል እንዴ አሁን ከተቀበለው በደንብ ፈጠና ሲሰራ ግን ፍራይድ ምን አይነት ምግብ ይሆን ነው የሚጠበስ ነገር በጣም ይፈጃል ድርቅ እስከሚል ድረስ ይመስለኛል ደርሷል በራችንን ሲያንኳኳን ምን እንነሳ ታንሻምጪ እንጂ ራስሻምጪ ንሻምረን እናምጣ እናምጣ ንሸከሙ አቀባበል ላርግለት እሺ ምግባችን ደርሷል ምግባችን ደርሷል እኔ ነኝ መጀመሪያ ላይ ያለሁት ቀስ አንቀምስ እንዳደሽ እንግዲህ ተመልካቾቻችን ምግባችን ደርሷል ሊበላ ነው አዎ ሽታው በጣም ደስ ይላል በጣም ደስ ይላል የድንሽ ጥብሱ ይሁን የሽሪምፑ አልታወቀም ግን በጣም ደስ የሚል ሽታ ነው እየሸተተን ያለው
ያስጎመጫል ሸታ ያስጎመጫል ይከፈት አምቦል በንፈስ ቅዱስ ኦኬ የምር ብዙ ምግብ ነው ብዙ ምግብ ነው ሽሪንኩ ይታል ይታል ሽሪንኩ ይሆንና በጭራውን ያወኩት እንደፈራውት ግን አይደለም ይመር ይሄኛው ግን ምንድነው ጻጊ መጪ ማታ መጪ ቢንጉ ደግሞ ምንድነው አናቀ ምንድነው ያለም ይወቅ oh my goodness በጣም ነው የሚያገነነው ይሄኛው ንቀምሶ አይመስለኝም ወደሽ ነው አይ ይሄ ክርቢ የተረጋገረው ሽሪምፑን ለመቅመስ ነው ግን ይሄኛው ደግነቱ ሌሎችም ያካትታል በነላላችሁ ነበር ያዘዝነው ምግብ ሽሪምፑን ይሆንና ሽሪምፕሽን ያጂ ታጊ እንግዲህ ይሄ ገና ጨራው አልወጣም እንዴት ነው ብሎ ከነጨራው ነው ያለጨራው ነው እቺማ እንደማያጃ ትሆናለች መሰለኝ ታጊ ለፈን ዛሬ ይሻላል ይሄ አሳ ነው ይሄን ችግር የለም ይሄን በደንብ እሱ ኖርማል አሳ ነው ይሄኛው ምን አው ይሄን ሽሪምፕ ነው ታቀልሽ በደንብ መጠበሱ ምን ነው ባይቀላቅሉት አልኩኝ ሌሎቹ ምግቦች ሳያቸው አሪፍ ናቸውና ምን ነው ባይቀላቅሉት ኦ ክራይ ሄ ነው መሰለኝ ፍራይ ተደርጎ ነው ፍራይ ተደርጎ እንቺ ለበለስ ይዘና ይመስላ ትቀላላ አንዱ ለሶስ ታጊ ማጣ ካቲ ወለሽ ማይጣፍጥም ይመስላል ሚጣፍጥም ይመስላል ግራ አጋባኝ አጣፍጥም ሙጭልሙጭ ትንሽም ብዙ ማይጣፍጥም ይሄኛው እኔ አልጣፍጥም ምንም አይደለም ለኔ ሞከርሽ ቺፕስም ሞከርኩኝ እሱ እንኳን ኖርማል ነው ድምጽ እንትን ለማለት ምንድነው ጣም የዛኛው እንዳይረብሽኝ ብዬ እሺ ይሄኛው ግን ምንድነው አይደለም እሱ ዳት ሽሪምፑ መሰለኝ ጭራ የለውም እሺ ኦኬ አንዴ ያለው ሽሪምፕ ነው ይሄውና እዛ ይሄውና ሽሪምፑ ኦኬ ይሄ ሌላ ነገር ነው ያ ቴላፒያሽን ደን ይሄን ደግመሽ ቅመሽ እንዳትይ አለልሽ ምንም አልቀመም አይ ንቀት ነው ሰው እንጂ እነን እኮ ልንጠላው እንችላለን አይ ነው ታበሰብሽው ላይ ላይ አሁን ደግሞ ሽሪምፑን ልንቀምስ ነው ሽሪምፑን ጭራው ይበላል አይበላም ጭራው ይበላል ሚያሻ ነው እንዴ ቀልልሽ ነው ሚጣል ታም ኤክስፕሌን አርሽ ለምን በምን አገር ነው ጭራው የሚበላው ሚበላበት አገር ላይ ነው ያለ ነው ይሄ ነው ነገሩ ነው እሺ ሬዲ ነሽ አይደለሁ ከመጣ በኋላ ሬዲ አይደለሁም ማለት ነው ማለት ነው እንደሱ አትግለጭ ጸጥ ብሎ መብላት ነው እሱን ካየሽውማ አትበይውም ሳጊኔ አላቀ እሺ ንቀረብ እሺ ሄን ብንበላስ ምራፈተው እሺ አንድ ሁለት ሶስት አልኮምሽ ፌራ አይደለ ሚ ፌራ አይደለ አይደለም መጥፎ አይደለም ነው በቃ እንደፈራ ነው አይደለም ወይ ያሰራል ግን አላቀም ይሄን ሽሪ አይ ፍራይስ ለሆነ መሰለኝ ሶስ ነገር ግን ሽሪምፕ ነው እዛ ሽር ግጠኛል ሽሪምፕ ነው እንዴ አይ ማ ሽሪምፕ አይደለም በደንብ ተበያለሽ እንዴ ያው ይጣፍጣል ካልሽ በኋላ ምንድነው ታለፊትሽ ግን ስቲል አላ ስሜቱ እኮ አለ ቢጣፍጥም የፍራቸው አይ ኖ ንገም ማለት ነው ስሜት አለ ጭራው ላስብ ደሞ ሌላ አንድን በላይ ያደረገ ነገር የሚመስለኝ ኖርማሊ ሽሪምፑ ራሱ ነው የሚመጣው ይሄ ፍራይስ ለት ራሱ ስለሽ ቀርጹ ምኑ ታይዋለሽ ሌላ እዚህ ጋር ግን እኮ አታዩ ፍራይስ ለት ተደረገ አያ እዚህ ጋር አያስታውቅ ማለት ክብ የሆነ ነገር ነው የሚታያቸው ለተመልካቾች ይመስለኛል ግን ከመጠበሱ በፊት ምን እንደሚመስል መጀመሪያ ፒክቸር እናሳያችኋለን እንድታውቁት ማለት ነው እና እኛ የፍራይ የተደረገውን የመረጥ ነው ያው ሲጠበስ ሞር ይጣፍጣል ብለን ስላሰብን እንዳንጠላው ሞር ብለን ስላሰብን ነው እንጂ
ጸጥ ብሎ ለብ ለብ ተደርጎ የሚመጣል በፓስታ ውስጥ ምናምን ይከቱታልና ባልፋሪ ነው መልክ ምናምን እሱን ፈርተነው ነው ወደዚህ መጣ ግን ስናየውም አልደበረን እንዴ ምክንያቱም ያው ቅርጹም የለም ጣሙም ደግሞ መጥፎ አይደለም በጣም ቆንጆ አይደለም ደግሞ ጥሩ ነው የባህር ምግብ ታያልሽ ከሰው ላይምሮሽ እድገት ያገለግል አይ ወድጃለሁ የምር አሪፍ ነው ያው ቆንጆ ነው ሸሪምፑን ቀምሰናል እንግዲህ ወደነዋል አጸግ በጣም አጣጥሟል እኔ በደንብ አጣጥሜያለሁ እውነት እየደጋገምኩት ነበር እኔም ወድጃለሁ እውነት ለመናገር አሁን ደግሞ ይቀረን እንግዲህ ይሄ የክራብ ሼል ነው ግን ክራቡ ራሱ አይደለም ሼሉን ብቻ ነው የተጠቀሙት ሼሉ ውስጥ ስታፍ ተደርጓል ምን እንደሆነ ግን አናቅም እንዴት ነው የምንበላው ምን እንደሆነ ግን እዚህ ውስጥ ያለው ራሱ እኮ አናቅም አናቅም ራሱ ክራቡ ቢሆንስ አይ አይ ሆነ እርግጠኛ ነሽ ልሞክር? ቺርስ ቺርስ አንዱ ለሱ ሳይሆን አንቺ ቀድር እኔ ቅድም ቀድመሽ አስሞክረሽ አንዱ ለሱ ነሽ ስትይ እኮ ነው ቶሎ ቶሎ ማግኘት የሚጀምረው ይህም ይጣፍጣል እውነትም ነገር ይሄ ደግሞ ቬጅቴብል ነገር ያለው ይመስላል እንደዛ ነው የሚመስለው የድንች ጣዕም ሰምቻለሁ ቃሪያ ቲማቲም ቬጅቴብል ነው ይሄ ቬጅቴብል ነው ያስታውቃል አትክልቶች ናቸው አሉት በአጋጣሚ የመረጥነው ነገር ጥሩ ሆነ ማለት ነው በጣም አሪፍ ነው እስኪ ትደግመልሽ ዋ አንቺ ነበር እስከዛሬ ድረስ ያልበላ ነው ንገር ነው ወድሽ በጣም ነው ወደድኩት የሚጣፍጥ ምግብ ነው ስጋ ማለው መሰለኝ ግን ጻጊ አሳይሁን ስጋ የሆነ ነገር አለው እንተኝክ ነገር ግን በጣም የሚጣፍጥ አምና በእውነት በጣም ነው የሚጣፍጠው እንደምን ልበልሽ ድንቹ ጣቲ ነገር እንግዲህ ብቻ በጣም የሚጣፍጥ አለው ውስጥ ድንች አለው አዎ ቃሪያ አለው የሆነ ቅጠላ ቅጠል ነገር አለው ቅጠላ አለው ስፓይስ የተለያየ ስፓይስ አለው ግን የአሳ ዝርያም ነገር አለው ውስጡ ከዛ አንድ ላይ ቀመው ፍራይ አርገውታል በጣም የሚጣፈጥ ምግብ ነው ይሄው በጣም የሚጣፈጥ ይሄኛው እንደው ከንትኑ ይልቅ እኔ ይሄንን ወደድኩት ከሽሪምፕ ይበለጠ ይሄኛው ነው እውነትሽ ነው ያ በጣም ቴስቲ ነው የሚጣፍጣል ይደገማ የሚጣፍጥ ነገር ሌላ አንድ ነገር ቀርቶናል ይሄ አዎ ያ ይሄ ምን እንደሆነ አላውቅም እኔም አላውቀው ዳቦ አይ ቲንክ መርቀውልን ነው ስላም መርቀውልን ነው እንጂ ወደሩ ላይ ማላየ ነው ማላየውት ምን ግን ስላቆዩን ምርቃት ብለው ልካውልን ነው ይመስል ይመስላል የተጠበሰ ብስኩት ነው ይመስላል ይሄ ዳቦ ነው እንጂ የተጠበሰ ዳቦ ምንም የተለየ ነገር አይመስልም በጣም ጣፋል ግን ያ ሲዝን ዶናል ተቀመመዋል ይሄ መሰለኝ ውስጥ ምንም የለም አይደል? ግን በጣም ነው የሆነ ነገር ካለ ብዬ ኮንፈርም ነገር መጫ ነው ጻጊ እነት በእውነት ጎበዝ ነን ስንት ነገር ሞከርን ባንድ ኦርደር ማለት ነው የክራብ ሼሉን ሽሪምፑን ሞከርን ለመቅመስ ማለት ይሄንንም ብዙ ያንንም ብዙ ማድረግ እንችል ነበር ግን ላንወደው ስለምንችል ስለፈራ ሁሉንም አይነት ባንድ ሳህንም እናገኝበትን ምግብ ነበር ያዘዝነው በጣም አሪፍ ነው ነው ወደረው ሁሉ እኔ ከዚህኛው በስተቀር ወድጃለሁ ጻጊ ይሄንንም ብዙ አልጠላችሁ አልጠላውትም ብዙም ግን ደግሞ የሚበላው ምግብ አይደለም ኦክራ ፍራይድ ነው አይደል የሚባለው ኦክራ ፍራይድ ነው ያ በአማርኛ ኦክራ ምን እንደሆነ አላወቅኩ ግን የቬጅቴብልስ አይነት ነው ያ የአትክልት አይነት ነው ከዛ በተረፈ ይሄ እንትን ነው አሳ ነው ሁሉ የምንበላው ምግብ ነው ስለዚህ ስመሞከር አስፈልግም ግን በደንብ አድርገን እንበላዋለን ለማንኛውም ተመልካቾች ይሄ ፕሮግራማችን አዲስ ሙከራ ይባላል ከዚህ በፊት ሙከራናቸው ማናቃቸው ምግቦች እየሞከረን ለእናንተ እናሳያለን እንዳልናችሁ ሽሪምፕ በልተን አይተነው ማናቀው ግን ምን ጠላውና ምን ጸየፈው ምግብ ነበር ዛሬ ግን በልተነው ወደነው ይሁን ለእናንተ አቀረበ በጣም የሚገርመውና በሰውም ስታዩ ብዙዎቻችን ከሌን ጠላዋለሁ ከሌን እንወዳለሁ ምን ነው ነገር አለ አይደል ግን ቀርበን ሳናያቸው ማንነታቸውን በደንብ ሳንረዳ እንደዚሁ ከውጭ ሰዎችን እንጥላለን ግን እንደዛ ማድረጉ መልካም አይደለም መልካም አይደለም ያ ልክ ነሽ እኮ አብዛኞቻችን በሰፈራችን ላይ ሳናቃቸው ሳንቀርባቸው ምንጥላቸው ብዙ ሰዎች አሉ እንዲሁ ስናያቸው ዊሷ ልጅ እንዴት እንደምጥላት ምንላው ብዙ ሰው አለን እኛ ግን ምን አይነት ባህሪ ይኑራት ማንቱን የምናቀው ነገር የለንምና ሰፈራችን ውስጥ ሊሆን ይችላል በሚዲያ ላይ የምናቃቸው ሰዎች ሊሆን ይችላሉ ሳናቃቸው ግን እንዲሁ እንጠላለን ምን እንል ሰዎች አለንና
እንጠላለን ማለት ይከብዳል አንዳንዴ። ስለዚህ ስትታይ ደግሞ ከምን ተነስተሽ ነው? ከምን አናቃቸው እሱ ነው የምንለው። ስለዚህ እንወዳለንም እንጠላለንም ማለት አይጠበቅብንም እስካልቀረብናቸው እስካላየናቸው ድረስ ምግቡንም ደግሞ እስካልሞከር ነው እስካልቀመስ ነው ድረስ አልወደውም ማለት አልወደውም አይስማማኝም እናምን ሳይሆን ሞክረን ከዛ በኋላ መልሱልን አንተ ማለት ነው። እንደዛ ብለን እናስባለን። እንግዲህ ዛሬ ፕሮግራማችን ይሄን ይመስል ነበር። ይሄን የመሰለ ምግብ በልተናል። የቅምሻ ፕሮግራም በህይወታችን ቀምሰነው ማናቀው ምግብ ዛሬ ቀምሰነው ግን ወደነዋል ተመረንበታል ማለት ከዚህ በኋላ አንወድም አንልም። ስንቴ ትበይው ነበር አሁን ይሄን ምግብ? ድሮ ቀምሰሹ ቢሆን ኖሮ ደጋግመሽ የምትበይው ምግብ ይሆን ነበር? ምን አልባት ያሳ ነገር ደግሞ ለአይምሮም ብስለት ይጠቅማል ይባላልና ዘይት ስለጭ ነው ያደክሽ ማለት ነው። ያሳ ዘይት ከዚህ የበለጠ ጎበዝ ልንሆን እንችል ነበር ማለት ነው። ስለዚህ የምናጣውን ነገር ስለማናቅ ብንሞክር ጥሩ ነው። ሲቀጥል ደግሞ ከመሞከርም እኮ ምን ጎዳው ነገር የለም። ተጠቀም ይቻላል እንጂ ልትጎጂ የምትችው ምንም አይነት ነገር አይደለም። እንዴት ይሆን ነበር ብሎ ከማለት ሞክሮ ማየት ይሻላል። ለማንኛውም የዛሬ ፕሮግራማችን ይሄንን ይመስል ነበር። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ሰላም ሁኑልን። ባይ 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 ባይ። ላይክ ኮሜንት ሰብስክራይብ ማድረግ እንዳትረሱ። ሼር ማድረጋችሁንም እንዳትረሱ። መጨረሻ ላይ ደግሞ እናስተዋውሳችሁ ነገር 10000 ድረስ ላይክ ካረጋችሁን ብለናል። ያንን ደግሞ የሚያስፈራውን እንሰሳ ደግሞ ለእናንተ ስንበላ እናሳያችኋለን ብለናል። ስለዚህ ላይክ አድርጉ እንዳትረሱ።